በአማራ ክልል የተጀመረ ኦፕሬሽን ከዳር ራያ የተገፋ መርጦ ለማርያም አዲስ አበባ ጫፍ መድረሱ አስገራሚ ሆኗል ዛሬ ሲሰማ በሌላ ዜና የኦፕሬሽኑ ምክትል አዛዥ ጀነራል ተሰወሩ የገቡበት ጠፈ የሚል ዜና ከወዲያ ተሰምቷል አይደለም ጀነራሉ ጠፍተው ሳይሆን ታስረው ነው የሚል ዜናም ዛሬ ረፋዱ ላይ ወጥቷል ማን ናቸው ጀነራሉ ለምንስ ታስረው የሚለውን በመረጃን ቀልባችን ንሸክፈነው አልሰሙታላችሁ ታዲያ በዚህ መሀል ግን አነጋጋሪ ሆነው በቀላል ኦፕሬሽን ይፈታል የተባለው የአማራ ክልሉ ትንቅንቅ እያደር እንደ ሬቷ ምርር ቁምጥጥ መምጣቱን ተከትሎ ተጨማሪ ኃይል በመርጦ ለማርያም በኩል ሲያል ታይቷል የሚሉ ዜናዎች ዛሬ ተሰምተዋል በሌላ ዜና አንድ የመከላከያ ሰራዊት አባል የሰራዊቱን 320 ሽብር ይዞ መሰወሩ በጥብቅ መረጃ ተሰምቶ የፈሩት ይነግሳል የጠሉት ይወርሳል እያስቀኝ ነው በዚህ መሃል ላይ ከወደ አምስት ኪሎ ቅዱስ ሲኖዶስ ዳግም ኦርቶዶክስ ኢትዮጵያንን ከጫፍ ጫፍ ሊያስነሳ የሚችል አደገኛ ነገር ሾልኮ ቹ ተመራጭ ጳጳሳት እነማን እንደሆኑ በፍጥነት ስማቸው ይፋ ይደረግ ካልሆነ የሚል ትኩሳት ነው ከወደ አምስት ኪሎ ቅዱስ ሲኖዶስ በይፋ ይወጣው በጦርነቱ በኑሮ ውድነቱ በውጭ ምንዛሬ እጥረት በክልልነት ጥያቄ በተፈናቃይ ና ስደተኛ ከባድ አጣብቅኝ ውስጥ ያለው የጠቅላይ ሚኒስትር አብይ አህመድ መንግስትም ከወደ ቅዱስ ሲኖዶስ አምስት ኪሎ ተቀባብሎ አራት ኪሎ ቁልቁላ ፈሙዝ ይወደረ ይህ ጥያቄ መጨመሩ በእንቅር ተለይጆሮ ደግፋ አስብሏል በዛሬ ሁለት ቅዱስ ሲኖዶስ የወጣውን አደገኛ መረጃ ይዘነዋል ይህ በእንዲህ ሳለ አማራ ክልል ላይ ዞር ብሎ ተመልካች ያጡ የስደተኞች ካምፕ ውስጥ የኩፍኝ ወረርሽኝ መፈንዳቱ ተሰምቷል ሰላም ውዲያ እንደ ሀፍታ ሚዲያ ተከታታዮቻችን ብጥለው ገለበጠኝ ያሰኙትን ዜናዎች በዝርዝር ነግራችኋለን አብራችሁን ሆኖ ሰናይ ቆይታ በትንሽ ኦፕሬሽን ይፈታል የተባለው የአማራ ክልሉ ኦፕሬሽን እየተገፋ አሁን ላይ መከላከያ ሰራዊት መርጦ ለማርያም ላይ የታየ ነው ተብሏል ለወራት ከባድ ውጊያ እየተደረገበት ካለው አማራ ክልል ዛሬ በወጣ መረጃ ከሆነ በመርጡ ለማርያም አባይ ሸለቆ ላይ መንግስት ጽንፈኛ ሲል የሰየማቸው የፋኖ ኃይል ላይ እርምጃ ለመውሰድ ነው በሚል በወጣው በዚህ መረጃ ላይ ከጎንቻ ከደብረ ወርቅና ከመርጡ ለማርያም የተወጣጣ ሚሊሻ ፖሊስና አድማ ብተና አካባቢ የገባ መሆኑን አይን እማኞች ደርሶናል የሚሉ ዘገባዎች በማህበራዊ ሚዲያው ላይ ሲዞሩ ታይተዋል ሆኖም በአማራ ክልል ላይ አሁን ምን እየተፈጠረ ነው የሚለው ለወራት በክልሉ መንግስትም ሆነ በፌዴራል መንግስት በኩል አንዳች ትንፍሽ የሚል ነገር ጠፍቷል ሆኖም አሜሪካ ግን በአማራ ክልል ላይ የሚሰማውንና የሚታየውን ሁሉ እየተከታተልኩት ነው ስትል የፌደራል መንግስቱን ማስጠንቀቋ ይታወሳል ብድር ክልከለውም ከዚህ የተነሳ ሳይሆን አይቀርምን የተባለው ይህ አዲስ አለ ከዚያው ከአማራ ክልል በተሰማ ሌላ ዜና በአማራ ክልል ደብረ ብርሃን ከተማ አካባቢ በሚገኙ ሁለት የተፈናቀ የመጠለያዎች ላይ የኩፍኝ በሽታ መቀስቀሱን ሪፖርተር ዘግቧል ኩፍኙ የተቀሰቀሰባቸው ወይንሸትና ቻይና የተሰኙ 27ሺህ ተፈናቃዮች የተጠለሉባቸው መጠለያዎች መሆናቸውንም፣ የሰሜን ሸዋ ዞን የአደጋ መከላከልና ምግብ ዋስትና ቢሮ መግለጡን ዘገበው ጠቅሷል የደብረ ብርሃን ከተማ ጤና ቢሮ በበኩሉ በሽታው ባለፉት ሁለት ሳምንታት ከተከሰ ተወዴ በሁለቱ መጠለያ ጣቢያዎች ላይ 116 ሰዎች በበሽታው እንደተያዙ ገልጧል ነው የተባለው ቢሮ ለበሽታው መቀስቀስ በመክንያትነት የተከሰው በተፈናቂዎች መጠለያ ያለው ከፍተኛ የምግብ እጥረት እንደሆነ ዘገባው አመላክቷል በምግብ እጥረት ሳቢያ ህይወታቸው ያለፈ ተፈናቃዮችም ስለመኖራቸው ከተፈናቃዮቹ ሰምቻል ያለው ሪፖርተር ጋዜጣ የዞኑ አደጋ መከላከል ቢሮ ግን የሰው ህይወት በምግብ እጥረት ምክንያት አለፈ መባሉን ማስተባበሉን የተጠቀሰው አሁን ላይ ግን ሰሚያጡት እነዚህ ተፈናቂዮች ከቀን ወደ ቀን ቁጥራቸው እየተመናመነ ነው ረሃቡም ጸንቷልን የተባለው በሌላ ዜና የመከላከያ ሰራዊትን 320 ሽብር ይዞ የጠፋው እየተፈለገ መሆኑ ተገልጿል ከይርጋ ጨፍ የተቀላቀለው ተፈላጊ ተመስገን ጴጥሮስ ተይዞ ለህግ እንዲቀርብ የህብረተሰቡ ትብብር ተጠይቋል በተባለበት በዚህ ዘገባ ላይ ተፈላጊው ተመስገን ጴጥሮስ ጎበና በኮማንዶ አየር ወለድ እዝ 13ተኛ ክፍለ ጦር የአራ የሰራተኛ ኮማንዶ ሬጅመንት የፋይናንስ ሰራተኛው ነው ሲሰራ የክፍሉ አባላት ግዳጅ ላይ መሆናቸውን እንደምቹ አጋጣሚ ተጠቅሞ የሰራዊቱን የቀለብ ገንዘብ 30 ሺህ ብርና የጦር መሳሪያ ይዞ ተሰውሯል ነው የተባለው በኢትዮጵያ መከላከያ ሰራዊት ውስጥ የዜና መሰማቱ ሌላ ጥያቄን እያስነሳ ነው ምክንያቱም ኮራት በፊት የአሜሪካው የተራዶ ድርጅት የኤስአይዲ በፌራሉ ና በክልል ጦሮች ለእርዳታ የተላኩ ስንዴና ዘይቶች መዘረፋቸውን ማሳወቁ ይታወሳል እንደዚህ ዘገባ ከሆነ ተፈላጊ ልዩ ትውልድ አካባቢው ጌዲኦ ዞን ይርጋ ጨፌ መሆኑን የገለጸው በሀገር መከላከያ ሚኒስቴር የአየር ወለድ እዝ ጠቅላይ መምሪያ መቶ ሶስተኛ ክፍለ ጦር አራተኛ ሬጅመንት ተፈላጊ በተገኘበት ተይዞ ተላልፎ እንዲሰጣቸው ለደቡብ ፖሊስ ጥያቄ ማቅረባቸውን የተገለጸው በመሆኑም ደምና ጥንታቸውን ገብረው የህይወት ዋጋ በመክፈል ለኢትዮጵያ ህዝብና ለሀገር ለዋላይነት እና ቆር ከሚፈራረቅባቸው የሰራዊቱ አባላት ላይ ገንዘብ ይዞ የተሰወረው ተፈላጊ ያለበትን የሚያውቅና በቅርብ የሚያውቀው ሁሉ መረጃ እንዲሰጠኝ ሲል በመንግስት በኩል ጥያቄ ቀርቧል በዚህ በኩል በአማራ ክልል ያለው ጦርነት አሁን ላይ ደግሞ ከፍተኛ የሆነ የውጭ ምንዛሬ እጥረት የተጋረጠበት ብሎ በስደተኞችና በተፈናቂዎች ከባባር ጥያቄዎች የተወጠረው መንግስት ከኦርቶዶክስ ተዋዶ ቤተክርስቲያን ቅዱስ ሲኖዶስ ምን አይነት ከባድ ታይም ቦምብ የሆነች ነገር መጣበት ስንል ደግሞ በሚስጥር የተያዘው የእጩ ኤጲስቆጶሳት ተጠቋሚ መነኮሳት ስም ይፋ እንዲደረግ ተጠየቀ ሲል በተለይ ድሬትዩብ ነው ያስነበበው እንደ ከሆነ ቤት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ክፍት በሆኑትና በተደራቢነት በተያዙ ጉልህና አንገብጋቢ ችግር ባለባቸው በኦሮሚያ ና ደቡብ ክልሎች በሚገኙ አህጉረ ስብከት ላይ የሚሾሙ ዘጠኝ ኤጲስቆጶሳት መልምሎ እንዲያቀርብ በቅዱስ ሲኖዶስ መላአተ ጉቤ ተሰየመው የእጩ ኤጲስቆጶሳት አስመራጭ ኮሚቴ ብጹዋን ሊቃነ ጳጳሳት ጥቁማ ብቻ የተቀበላቸውንና በጥብቅ ሚስጢር የያዛቸው መነኮሳት ስም ዝርዝር ባስቸኮ ለካህናትና ለምዕመናን ይፋ እንዲያደርግን የጠየቀ ተጠይቀው በዚህ የአስመራጅ ኮሚቴው ስታዲያ አቡነ ሳዊሮስ እንደሚገኙበት ነው የታወቀው አስመራጅ ኮሚቴው ጥቆማ የመቀበልና የመልመላ ስራውን እንዳጠናቀቀ ባለፈው ሰኔ 16 ቀን 2015 ዓ.ም ተመረተ ለቋሚ ሲኖዶስ ሪፖርት ማቅረቡን ተከትሎ የቅዱስ ሲኖዶስ አባላት የሆኑ ብጹዓን ሊቃነ ጳጳሳት ለእሁድ ሰኔ 25 ቀን 2015 ዓ.ም በመንበረ ፓትርያርክ ጠቅላይ ጽህፈት ቤት እንዲገኙ በቅዱስ ሲኖዶስ ጽህፈት ቤት የስብሰባ ጥሪ መተላለፉ ይታወቃል ከወሳኝ የቤተ ቤተክርስቲያን አደረጃጀቶች አንዱ የሆነው የሰንበት ትምህርት ቤቶች አንድነት በበኩሉ ከካህናትና ከምዕመናን ተደብቆ የሚካሄድ የእጩ ኤጲስቆጶሳት ምልመላ ምርጫና ሹመት የቀኖናና የህግ ጥሰት እንደሆነ ገልጾ አካሄዱ ሳይታረም የተጠቋሚዎቹ ዝርዝር ለቅዱስ ሲኖዶስ ምልአተ ጉባኤ ከቀረበ ሹመቱም ሆነ ተሿሚዎቹ ይሁንታና አባታዊ ቅቡልነት እንደማይኖራቸው ከትላንት በስቲያ ማክሰኞ ሰኔ 20ቀን 215 ዓ ም ለአስመራጭ ኮሚቴ በጻፎ ደብዳቤ ቤ ላይ አሳስበዋል የማሳሰቢያ ደብዳቤ ለአስመራጭ ኮሚቴው ጸሐፊ ብጹዕቡ ነህር ያቆስ በግንባር ያቀረቡት የሰንበት ትምህርት ቤት አንድነት አመራሮች ካህናት ምዕመናንና ወጣቶች በቤተ ክርስቲያን መዋቅር ካላቸው የጽና የአስፈጻሚነት ድርሻ አንጻር በእጩዎቹ ህይወት ትምህርት የአስተዳደርና የአገልግሎት ብቃት እንዲሁም ስነ ምግባራቸው ላይ አስተየት የመስጠት መብት ብቻ ሳይሆን ግዴታም እንዳለባቸው አመላክተዋል ግልጽ በሆነ መስፈርትና የጥቁማ ሂደት መከናወን የሚገባ የሚገባው የእጩ ኤጲስቆጶሳት ምልመላ ቀኖናዊ አሰራሩ ተጥሶና የተቀደሰው ቱፊ ተገፍቶ ከሊቃነ ጳጳሳት በተሰበሰበ ጥቆማ ብቻ ለመጨረሻ ቅዱስ ሲኖዶስ ውሳኔ ከቀረበ ከፍተኛውን የኖላዊነት ስልጣን ይደሎ የሚል ምስክርነት እንደሚያሳጣውና በሲሞናዊ መንገድ ለግላዊ ጥቅም የተሸጠ ስጋዊ ሹመት እንደሚያደርገው አስገንዝበዋል በመሆኑም አስመራጭ ኮሚቴው በቀሪዎቹ ውስን ቀናት ውስጥ በአፋጣኝ ተጠቋሚዎችን ስም በይፋ በማሳወቅ ማነ ማንነታቸውን አስመልክቶ ዝርዝር መረጃን በመውጣት ሊቃውንት ካህናት ምህመናንና ወጣቶች አስተያየቶችን የሚሰጡባቸው መደላደል እንዲፈጥር በአጽኖት ጠይቋልን የተባለው የእጩ ኤጲስቆጶሳት አስመራጭ ኮሚቴ ጻፌ ብጹዕቡ ነህር ያቆስ የከምባታ አድያና ስልጤ እንዲሁም የደቡብ አፍሪቃ አጉረ ስብከት ሊቀ ጳጳስ ከሰንበ ትምህርት ቤቶች አንድነት አመራሮች ጋር ግልጽነት የተሞላበት ውይይት ካካሄዱ በኋላ ኮሚቴው ለዛሬ ሐሙስ ሰነ 22 ቀን 2015 ዓ ም ጠዋት 3 ሰዓት ላይ ስብ ስብሰባ እንዲጠራ ማስደረጋቸው ታውቋል ደብዳቤያቸውን ለኮሚቴው እንዲያቀርቡት ለአመራሮች የገለጹት ብፁነታቸው ሲወሰን እናወጣለን እንገልጻለን እንዳሏቸውም ተመላክቷል በብፁ አባሳዊሮ ሰብሳቢነት የሚመራው የእጩ ኤጲስቆጶሳት አስመራች ኮሚቴ ሰብሳቢውን ጨምሮ ሰባት ብፁን ሊቃነ ጳጳሳትን በአባልነትና የቅዱስ ኑዶስ ዋና ጸሐፊነት በአስረጅነት በመያዝም ግንቦት 23 ቀን 2015 ዓ.ም ም ጥቆማ የመቀበል ስራውን በይፋ ይጀምራል ተብሏል መላ መስፈርት እንዳዘጋጀ ቢነገርም በግልጽ ሳያሳውቅ ለብፅዋን ሊቃነ ጳጳሳት ብቻ በጻፎ ደብዳቤ ለዘጠኙ የሲመት ቦታዎች ይሆናሉ ያሏቸውን መነኮሳት እንዲጠቁሙ ጠይቋልን የተባለው በዚህም የተነሳ 157 ጠቅላላ ተጠቋሚዎች ስም እንደተቀበልና በሂደት እያነሳና እየጣለ አሁን ላይ ወደዚያው ከ18 እስከ ቁጥር እንዳጠበቡ ተነግሯል 18 ተጠቋሚ መነኮሳት በኦሮሚያ ክልል ለሰባት ና በደቡብ ክልል ደግሞ ለሁለት በአጠቃላይ ለ9 ቦታዎች ጥንድ ጥንድ እየተደረጉ ለቅዱስ ሲኖዶስ ምርጫ የተለዩ ሲሆን ቅዱስ ፓትሪያርኩ ያለ ተወዳዳሪ እንዲመርጡላቸውም ጠይቀዋቸዋል የተባ የልዩ ጽህፈት ቤቱ ኃላፊ መልአከ ህይወት ቆሞስ አባ ኃይሎ ገብርኤል ነጋሽ በተጨማሪነት እንደተያዙ ተመላክቷል ከ18 ተጠቋሚዎች 6 ጥር 14 ቀን 2015 ዓ ም በህገወጥ መንገድ ኤጲስቆጶስ አተሹሞ ከነበሩት በኋላ ከተመለሱት 25 መነኮሳት የተለዩ እንደሆንና እርስ በርሳቸው ሁለት ሁለት እየሆኖ ለውድ ውድድር ቀርቦ በቅዱስ ሲኖዶስ አባላት የተመረጡ ሶስቱ እንደሚሾሙ ተገልጿል ለአስመራጭ ኮሚቴው ቅርበት ያላቸው ምንጮች እንደተናገሩት ከሆነ በጥቆሞ ከተካተቱ ስድስቱ መነኮሳት ውስጥ የቀድሞ የአዲስ አበባ ሀገረ ስብ ከስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዶ እንዳልተካተቱና እስከ ቅዱስ ፓትርያርኩ የደረሰ ከፍተኛ ጥያቄ እያስነሳ እንደሚገኝ ተገልጿል አሁንም ቢሆን በቅዱስ ሲኖዶስ ላይ ያለው ነገር ተደፋፍኗል እንጂ አደገኛ እሳት ግን ውስጥ ውስጡን እየተቃጠለ መሆኑን ታየው ቅዱስ ሲኖዶስ መላአተ ጉባኤ ሲመት እንዲካሄድ ከወሰነ በኋላ በሰውዩ አስመራጭነት ኮሚቴ የሚቀርብለትን ንጩ ኤጲስቆጶሳት ለተሿሚነት የሚመርጠው በሚስጥራዊ ድምፅ አሰጣጥ ነው በድምፅ ቆጠረው ብልጫ ያገኙት እጩዎችም በብፁ ቅዱስ ፓትርያርኩ አንብሮተ እድ ብፁ አባ እገሌ ተብለው በክፍትና አዲስ በሚቋቋሙ አህጉረ ስብከቶች እንዲሁም ምደባ በሚያስፈልግባቸው ቦታዎች ይሾማሉን የተባለው አሁንም ግን አደገኛ ሴራዎች ያሉ ነው ይህ መረጃ መላከተው። ከዚህ ወጣ ስንል ወዲያ ደም እንደ ጎርፍ ከሚወርድባት ከጥቁር ባር ሩሲያ የኦፕሬሽኑ ምክትል አዛዥ ጀነራል አርማጌዶን ተሰወሩ ሲባል ነበር አይደለም ሰውየው አልተሰወሩም ታስረውነ የሚል ዜና ዛር ረፋዱ ላይ ወጥቶ በርካቶችን እያነጋገረ ነው ሩሲያ ጀነራል አርማጌዶን በሚል ቅጽል ስም የሚታወቁትን ጀነራል ሰርጌይ ስሮቭኪን በቁጥጥር ስር መዋሏ ዛሬ በማለዳው ተሰምቷል ጀነራል ሰርጌይ ስሮቭኪን የታሰሩት ከዋግነር ቅጥረኛ ቡድን ወታደራዊ አመስጋር በተያዘ እንደሆነ ሞስኮ ቲምስ የሩሲያ ቋንቋና የሩሲያ ወታደራዊ ብሎገሮችን ዘገባ ያመለክታል በዩክሬን ዘመቻ የመረ የሚገኙት የሩሲያ ጦር ምክትል አዛዥ ሰርጌይ ስሮቭኪኒ ፕሪጎዥኒ በሩሲያ ጦር ላይ አመጽ ለማካሄድ ማቀዶን መረጃው እንደነበራቸው ነው የተገለጸው ጀነራል ስሮቭኪኒ በቁጥጥር ስር ሊውሉ የቻሉበትም በአግነራ አመጽ ወቅት ላይ ከፕሪጎጅኒ ጎን በመቆማቸው ነው ብሏል ምንጮቹን የጠቀሰው ሩሲያን ታይምስ በወጣው ዘገባ ላይ ነገር ገና ሁላይ በጀነራሉ እስር ላይ በተመለከተ አዳዲስ መረጃዎች ይወጡ ምክንያቱም ጀነራሎ የሩሲያ ባለውለታ ነው እና እንዴት ዝም ብለው ፑቲን ያስሩታል እየተባለ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንክፎች ስራ የሰውርልን በደናቆዩን ቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ